فريشمان يجزيو كوميدي تياتر يهينيو تدبدبو بممتاتي تاوكان يتشينيوها قنجوني برات فوكرالج يهينيو فكرور لمجلس تنفاشا تروتان يتشينيوها قص بقص يابدجنو فريشمان ينس أنت وركنا تياتر بقبجوه بمايفرو بد كوميدي سكاو اندقني سكاتو زوت الربو بأسرع عند ساعت بحاجر فكر تياتر جيادي تياتر انتر سلام تناستالي يتكبراتشو يه ايتيو تيوب درقستون كاشتشاتشن زاري بتاعنا رجعنا سوني جيل لا شيء كره وكت مساك يا مارو سو إيه نم برنامج تلون ده وتكاونو ماستنك كاو نسأل نتوركنا إيتيو تيوب ستوديو جينيا لنا نسي إنكوان بسلام وده إيتيو تيوب ستوديو متى قدر لك ويا شيء بتاعنا مسكنا إنجدي نسي دمو أني سوستامت مولو وتكتاتي سكتات لنا برك أمريكان بير سيتيزن وانك تي ويس جن أهون الزين كان كأهون وده سلاسة من عمل ستيت سنزور يتكيت يا بلين تكيت على هوتيل ميز على ل أني بيت سبوق جا ليلو كم طالع وش دقت أمي يا بيت نورو أشوف يسر روحون إنجي هوتيل أستكم توه ميهون بيجلا توليلا وش نورو بيهون ليتم رمجام الرمادة يتشال ماس شغالي نو تياتر مسرا جن تياتر بزو سووشن فتلة فتية تنفاش لتنفاش نو متسار تلقو سميت السنو بطم تلقو سميت السنو مياقوا قوم ميري منافق أو منقر السنو سلزي كغنزب ببلتا بزو وداجوج بزو تكملتاجوج بزو تملكاج نا بزو دمو تن تاغن يال ما تبقى اچو أستايتو تن تاغن يال زاوري مسكن ترونو عارف نبره حبته بزون حبته بز فريش مانن النا سراوچهن بتملكته ودا ولا ملس بيي متالو هنقول يالو معناتنا انده تلاككن انده بزوم انترفيو አልሰጠም عارفነቱ لانته اسكزاري زي اگر بقيتا سو እኛ እድለኞችን እኔ ግን ከዛ ሁሉ ግን ማወቅ መፈልገው ብዙ ጊዜ መነሻ ይኖርሃል አይደል ለምሳሌ ወደ ኮሜዲ ስትመጣ ወደ ቲያትርም ወደ ምድ ምንድን ነው ሲ ያነሳሳ ምንድን ነው ተዋናይ ለመሆን ስትጀምርስ እንደው በምን ጀመርክ እንግዲህ መቼም አንዳንድ ጊዜ ልጅ ሆነ ያጥፍተ የተቆነጠጥከው ቁንጥጫ ሁሌ የሚከተልሃል አይደል ይሁን ጊዜም የከፍ ያልክ ስትመጣ ኃይለኛ አክስት ወይም ኃይለኛ አጎት ወይም ደግሞ ኃይለኛ ነገር ሲኖር የመጀመሪያ የተቆጣህ ነው ከዛ በኋላ ማታደግሞ ያ ነገር ሁሌም ያይህ ይመስላል ወይ ከትምርት ቤት ሳትፎር ፈልትገኝት ይችላል ሁሌም እንደዛ አይነት እና አሁን ስታ አሁን ነው ስከፍ ይያልከም ስታስበው ያንኔኮ ይያልክ ታስበው እኔ ያን መጀመሪያ አያቴ በጣም ብዙ ተረቶችን ትነግረኝ ነበር ብዙ ተረቶችን ስትነግረኝ
ብዙዎቹን ደጋግማም ተነግረኛለሽ ምክንያቱም እየነገረችኝ ስለምተኛ ማለት ነው አንዱን ተራት ለመጨረስ ረጅም ጊዜ ሊፈጅብኝ ይችላል ቶሎ ነው ምተኛ የነበረው እንቅልፋም እንደነበርክ ሰምቻለሁ እንዳዘለው አዎ ያን ልጅ ነው የተስብተኛ አሁን ላ እነዛ ካራክተሮችን የመሳል ስል ነበር በራሴ ያው ስንዝሮን ሲባል ስንዝሮ አውራጣት ሲባል አውራጣት የሆነ አላል ከጭራቆቹ በስተቀር ሌሎችን ለመሆን ትሞክራለ ትለማመደዋለ ኳስ ቦታ ኳስ ያየም ታይመጣባል የሆነ ነገሩ ምናምን እነሱ ነገሮች እየመጡ ከዛ እናቴ መጻፍ ታነባለች እና መጻፎቹ ያው ከንድም ለስተስከምጣ አንተ ታነሳለ ከዛ ያው ጋይድ እየተደረክም የተወሰነሽ ነገር ተሞክራል ለማንበብ እና ታላላቆኝ ድሞቼ ስለነበሩ እነሱም የትንሽ የማንበብ ቶ እኔ ትምህርት ቤት ሳልገባ ፊደሎችን አቀረበረ እዛ ያው እነሱ ያስተምሩኝ ስለነበረ ማለት ነው ከዛም መጽሐፍ ወደ ማንበቡ አዘነብላሉ መጽሐፍ በጣም ነው ማነበው ኤሌመንተሪ ጀምሮ ነው መጽሐፍ ማንበብ የጀመርኩት አስተውሳለሁ መጀመሪያ ያነበብኩት መጽሐፍ ፓፒዮ ናቲ ፓፒዮ ፎይታ የሚባሉ መጽሐፎች በጣም ተወዳቸዋለሁ ተረት ነገር ናቸው ትልቅ መጽሐፍ ነው ፓፒዮ በጣም ትልቅ ፊልምም ሳይኖር አይቀርም አለውም እንጂ ፎይታ የሚባል አለ ሄነሪ ዱማስ የሚባል ሰው የጻፈው ነው ፈረንሳይ ነው እንደውም ጥቁር ነው ጥቁር መሆኑን አስረስቶናል ነው ያሉት ከመጽሐፉ እንትን የተነሳ አዎ በጣም እንግዲህ በፊት ያኔ አሁን ያው መቼም እንትኑ ተረስ ነው ስለ እነዛ መጽሐፎች ደግሞ የመግለጽን ሌላም ነገር የመፍጠርን የማሰብን ነገር ይፈጥራሉ ከዛ በሰባተኛ ክፍል ሆነን ቅምሻ የሚባል በአማርኛ ክፍል ጊዜ 40 ደቂቃ በአማርኛ 40 ባለው በ40 ደቂቃ ውስጥ ቅምሻ የሚባል ፕሮግራም ይደረጋል። እኛ አስተማሪው የሁሉን ነገር ይዘቁና ቁጭ ነው የሚሉት። የክርክር የወይ የድራማ እና የግጥም ወይ መነባነብ የሚያቀርቡ አሉ። እኔ አስተባባሪ ነው መሆን ነው ብዙ ጊዜ። አንድ ጊዜ አንድ ልጅ የሆነ ድርሰት ጻፍኩኝ የጉሊቷ እናቴ የሚል ሰባት ያክፍል ሆነ። አዎ እንግዲህ ድርሰት መሆኑን እኔ አሁን ነው ያወቅሁት። እንግዲህ እየገፋው ስመጣ ድርሰት መሆኑ አዎ በትምህርት ቤት ድርሰት ምን ማለት እንደሆነ ትማራለህ። ግን መጽሐፍ እንዴት እንደሆነ የምትማረው አሁንም እንኳን ጽፋለሁ ማለት አትችልም። ገና ብዙ ነገር የሚቀር ነገር ስላለ ብዙ ነገሮች ይቀሩናል። ከዛ ጻፍኩኝና ታጠና አንድ አስቸጋሪ ልጅ አለ አንድ ምስኪን ልጅ አለ ያው ብዙ ጊዜ ካራክተሮች ለሚገኘው አለ ከቤተሰብ ውስጥ አንድ አስቸጋሪ አንድ ምስኪን እና እንትናል እና እናትየው ጉሊት ይሸጣሉ አንደኛው ልጅ ከሸጡት ላይ ገንዘብ እየሰረቃል አንደኛው ደግሞ ተው እናታችን ፀሐይ እየበላት ገለበ ለምናምን ነገር ይላል ከዛ በኋላ እንደዛ ነው እና ልጅ ተዋጠናች ምናምን አርብ ደረሰ አርብ ደርሶ እኔ ከእናቴ ሰርቄ ነው የሄድኩትኛ አሁን ሰርቄ ማለት አልነበረብኝም ግን ሰርቄን ኮትሽን ውስጥ ያ እንትን እንጀራ የሚጋገርበትን ልብስ ነው ሰርቅ እንትን ይጀላት ይርኩትኝ እሱን ምናምን ይጀላት ይርኩኝ ምናምን እንደስ አዎ የእናትየውን ገጸባሪ ልትጮት እሷ ልትጮት ልጅቷ ሌላ ስለሆነ እኔ አስተባባሪ ነኝ አጻፍኩኝ አጠናን እንትናል ከዛ ልጅቷ አልሰራም አለች ፈራች አልሰራም ብላ ከዛ እኔ ለእንትን ብዬ ሰራሁት ማለት እንደዚህ እንደላ ያን ጽሜ የለም እግዚአብሔር ይመስገን ጽሜ የለም ምን የለም ያን ትናልኩና እንትኑንም ስለማቀው እንትናል በጣም አደነቁኝ አስተማሪ በጣም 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 አደነቁኝ አስተማሪ በቃ አሁን አረሳውም ያን ድምጽ አንድ ላይ ያው እኔ እንደነገርኩ አያቴ በጣም እንትንላለው እናቴም በጣም ቀርባ በጣም ቀርባለው አያቴ ጋር በጣም ቀራረብ ነበር ከዛ አያቴ በህይወት ሰዓት ስታልፍ ነው ከእናቴ ጋር እንግዲህ ያው ተንተርገው እና እስከ ቅርብ ጊዜ ድረስ የመጨረሻ ልጅ ነበርኩ ከዛ ነው ሌሎች ሲመጡ ከፍ ያለው ደረጃ ወደ ላይ ከፋ ከቅርብ ጊዜ ድረስ የመጨረሻ ልጅ ነበርኩ እና ከዚህ የዛን ጊዜ ከሰዎች የምናገረው ነገር ቀጥሎ ምን እንደናገር እንደሚናፍቁ ማሰብ ጀመርካ
የዛን ጊዜ ተማክክ ብዙ ጊዜ ውስጥ ያልቆየም እሱ ነገር ከዛ ስምንተኛ ክፍል ምንም አልተሰራው ማለት ይችላል እንዲሁ ግብን በክፍል ውስጥ መቀለድ አለ ከእንትኖች ትምርቶችን ትምርቱን በሌላ መልኩ ለማ እንድትረዳው ለማድረግ አለ አይደለም እንደዚህ አይነት የትምርት ነው የተማርኩት እኔ ኤሌመንተሪ የተማርኩትኝ አስፋውሰን ምስራቅ ጎም ይባል ካሳንቺስ ነው ሰፈርም እዛ ነበር ነው እኔ ኡራኤል ነው ኡራኤል ኡራኤል ነው ተወልጄ ያደኩትኝ ያው ኡራኤል ነው ተወልጄ ያደኩትኝ ያው ወደ አርቱ በደንብ ሲገባ ወደ ፒያሳ ነው አሁን ሌላ ሰፈሪ የሰፈሪ ያለው አገር ፍቅር አካይ ማለት ነው ፒያሳ አገር ፍቅር ሳይሆን ሰራተኛ ሰፈር ይባላል ገዳም ሰፈር በቃ ፒያሳ ዙሪያ ነው አው ብዙ ሰው እንደውም ነው ያው ፒያሳ ልጅ ነው መስለው አሁን መስያለሁ በደንብ እንጂ እኔ 4 ኪሎ ነው ካራክተር ከካራክተሮች ካራክተሮች የተሻለ የፒያሳ ልጅ መሆኑ የተሻለ የሆንኩት እሱ ነውና ፒያሳ ነው አሁን ማን ሰው አሁን ፒያሳ ሲልም ፒያሳ አገኛለሁ ቡና መጠጣው ፒያሳ ነው ጧት ተነስቼ የሚሄደው ፒያሳ ነው ለስራ ሚል የሚመቸኛል ለስራ ለመንቀሳቀስ ይመቸኝ ነበር ለነገሩ ብዙ ቦታዎች ላይ እንትን ለማለት ነበር 4 ኪሎ አባቴ ሰራ ነበር ፖሊስ ነው አባቴና 4 ኪሎ ዩኒቨርሲቲ ዩኒቨርሲቲ ፖሊስ ከመውጣቱ በፊት አባቴ እዛ ይሰራ ነበር እዛ በጣም ብዙ ወዳጆች ነበሩ ጓደኞች እዛ አካባቢ የሚሰሩ የነበሩ የሚኒሊክ ሰፈር ልጆች ኦክሲክስ ነው የሚባለው ና አንዱ ሲ ኦክሲክስ ልጅ ነበርኩ ማለት ነው ኦክሲክስ ልጅ ነበርኩ ማለት ነው ብዙ ወዳጆች አሉኝ ከ 5 ኪሎ የሚሰራ ነው 6 ኪሎ የሚሰራ ነበር አርት ስኩል ውስጥ ይሰራ ነበር እንደዚህ እና ትንሽ ከፍ ማለት ምን ማለት እንደሆነ ያወቁ ትምርት ምን እንትን እንደሆነ አይነት ከወረቀት አካባቢ አልጠፋው ማለት ነው እንግዲህ እሷም ነገር ነች እንትን ያለችው ማለት ነው ከዛ ሰውየው አደነቁኝ ያቺ ነገር እየተመጣልብኛለች ማለት ነው አንድ ቀን አንተን ብሔራዊ ቲያትር እንደ ትልልቅ ከዚህ ቀደም እንዳራ አስተማርኳቸው ልጆች አይሃለው አሉኝ እኔ ብሔራዊ ቲያትርን አላቀውም ነበር ሳይዘን ሲመኝል የትሆን ብሔራዊ ቲያትር ነበር ማለት የትሆን ብሔራዊ ቲያትር እኔ ከሰፈሪ ብሄድ ከኡራኤል ብሄድ የሚሄደው ባምቢስ የሚባል ማርኬት አለ ትልቅ ነው እዛ የሳይክሎ ድድርክ ያይዳል የሚሄደው ውስጡን አለ ውስጡን አለሽ መንገድ በዛች እዛ እንዳጋጣይ እሷ መንገድ ወጣብያ እንበለው አዎ ፖሊስ ጣቢያው ጋር የባለቤቲ ስም እዛ ዘመን ትምህርት ቤትም እኮ አለ እዛ ጋር አዎ የአጼ ቴዎድሮስ ትምህርት ቤት አለ ከዛ መለስተኛ ኡራኤል መለስተኛ የሚባል ትምህርት ቤት አለ እንደዛ አለና ሃይ ስኩል የተማርኩት ምስራቅ አጠቃላይ ነው ምስራቅ አጠቃላይ እና በጣም ነው በትምህርት ቤቶችን በጣም ነው የምወዳቸው ያው ወደፊት ጥሎብ ነው የሆነ ነገር ማድረግ አለብኝ ለትምህርት ቤቴ በእውነት እና በታዛዥም ነኝ በተፈለገው ጊዜ የሆነ ነገር ለመስራት ቢፈለግ ዝግጁ ነኝ ለማለት ነው ግን ሚዲያ አካባቢ ሰርታል እዛ ሚኒ ሚዲያ ይባል እኮ አለ ሚኒ ሚዲያ አካባቢ ሰርቻለሁ አቅም ሚኒ ሚዲያ አሁን እዛ ጊዜ ግጥም የሚያቀርቡ የሚያነቡ አሉ ግጥም የሚያነቡ የአመት በዓል ወጎች የሚያቀርቡ ነበሩ እዛን ጊዜ ማለት ነው እንዳልኩ ያን አንድ ነገር ጽፎ ወደ ካፍ ወዳለ ቦታ ለማቅረብ ያሳው የሚመጣው ከሆነ ስታይ ነው እንደዚህ አሁን የትምርት ቤት ልጅቷ አልሰራም ስትል 40 ደቂቃ ለቻለችው እንዴት ይሄንሉ አጥርተን እኔ ከማሰሻ ምን ይጀመጥቼ ከናቴ ሰርቄ እንዴት ይሆናል ነው አምስል ዘውዱ የሚባል ጓደኛ ነበር ነው አንተ ለምን አትለብሶም አትሰራው ምናምን ነገር አለ አረባ ከማን ነው ምናምን ነገር አለና ታሪኩ የሚባል ልጅ ነበር ጓደኛችን እሱ ደሞ ምስኪኑን የሚሰራው ያኛው ድርየውን የሚሰራው አናተን ሰራ ማለት ነው በጣም ተደረገ እንዶም ዘውዱ በጣም ጎበዝ ነው ሲቀልድ ሁሉ በጣም ጎበዝ ነው እንደ ክፍል ውስጥ ምናምን ይቀልዳል በጣም እና ያቺ ስሜት እንትን ያለች ውስጥ ያደረገች መጣችና ከዛ የሃይ ስኩል ገባሁኝ ሃይ ስኩል ስገባ ወደ አባቴ የሚሰራበት ቦታ ሄድ ነበር በምክንያት ሄድ ነበር አንድ ምክንያት ነበርኝና እዛ ሲሄድ ዩኒቲ የቲያትር ቡድን ማስተዋቂያ አውጥቷል ዩኒቲ የቲያትር ቡድን ማለት የነ ቴድሮስ ለገሰ እነ ተቻለ ወርቁ እነ ደምስ የበየነ እነ ወደ ቻሳ እነ ማስረሻ ገብረ ማርያም የልብሳት የሚባል በኢንተርፕራይዝ ደረጃ ረጅም ጊዜ የቆየው ቲያትር የነበረው የነሱ ነው
በኢንተርፕራይዝ በግል በግል ድርሰት ገብቶ ማለት ነው። በቲያትር ቤቱ ነው ፕሮዲስ ያደረገው፣ ግን በነሱ የቀረ በግል ድርሰት መጥቶ ማለት ነው። በታጠንቶ መጥቶ እዛ ይታየ ማለት ነው። የለቀ ፍቅር ነው። አዎ ኦኬ። የበግል በግል ነው የተጽፎ የመጣው ማለት ነው። የቴድሮስ ታደ የቴድሮስ ለገሰ ድርሰትና ተሱና ተሻለ ወርቆ ነው ያዘጋጁት ነበር። የዛ ክለብ የዛ ቡድን አውጥቶ ነበር ማስተዋቂያ ማለት ነው። ናዛ ተወዳደርኩኝ። የተወዳደርኩትኝ ግን 8ኛ ክፍል ሆኜ ነው። እና ሚኒስትሪ ወጥቼ ነበር እዛ ጊዜ። ከዛ ከ9ኛ ክፍል በላይ ነው የሚለው ያወጡት። እና እኔ ተመዘገብኩ 9ኛ ክፍል ብዬ ማለት ነው። ምክንያቱም ማለፍ አለብኝ ግዴታ። ላልፍቼ ማለፍ አለብኝ አልፋለሁ መቼም ብዬ ተመዘገብኩኝ። ከዛ ተቀበሉን 68 ነው አምሳው ነው የተቀበሉት እዛ ጊዜ ማለት ነው። ናው ያው በመሃል ሳይመችም የተወሰነው ሰው ከተመዘገቡት ብዙ ወቹ ወደ እንትኑ አልቀረሙም ይመስለኛል። አይሆንም አንዳንዴ እኮ አይሆንም። ከዛ በኋላ ተቀበሉና ተሻለ ለካ እኛ ሰፈር ነበር። ከዛ ሜዳ እንዴ ኳስ ጫውታ አይይ ነው ሲሰፈር እንዴ ምናምን ነገር አለኝ። አዎ ሰፈር ምናምንና በቃ እሺ ምናምን ነገር አለኝ። ለነው እንግዲያ እጅ ምን አወቀው ይሆን አላወቀው ጭንቅላይ ነው አላወቀው አላወቀው። ደሞ 21 አመት ብዬ ነው የተመዘገብኩት ያኔ 16 አመቴ ነው ምናምን ነበር። ግን አስተማመን ነው። አዎ ያው እንትን የለም ምናምን የለም በቃ እንትን ይላል። በይቅርታ ምሽት የሚባል ቲያትር ሰራውኝ። ከዛ ሁለት አመት በኋላ ነው 3 አመት በኋላ ሁለት አመት በኋላ ማለት ነው። እና ጺም እችል ለማሰደግ በቃ ያላደረኩት ነገር አልነበረም። እና እንደዚህ እንደዚህ ለማለት በቃ ያው ካራክተር አለ አይደለ እንደዛ ለማለት ትንሽ ቸኮልክ? አዎ ትንሽ ቸኮላለ። ያው ካራክተሩ የኮሌጅ ተማሪ ሁለተኛ አመት ሳይኮሎጂ ተማሪ ሆኖ ነው የሚሰራው ካራክተሩ የነበረው ማለት ነው። እንግዲህ ሃይ ስኩል ተማሪ ሆነ የሁለተኛ አመት ኮሌጅ ተማሪ ሆነው እዛ ካይኔ ከስለምል ትንሽ አልከበደኝም ነበር ያንን ለመስራት። በይቅርታ ምሽት ማዘጋጃ ቤት ታይቷል ወደ 6 ወር አካባቢ እና በኢትዮጵያ በሰሜን ክፍል ወደ 8 10 አካባቢ ስቴጅ ሄድ ያለው ትምህርት የዛን ጊዜ ትምህርት በትምህርት እንዴት ተማሪ ነው ነው ዩዥዋሊ የሚሰራው ግን በእንትን ነው እንደ ከትምርቱ እኔ 10ኛ ክፍል ነው ከጨረስኩት ትምርት የዚህኛው አዲስ ትምርት አው ትልቅ ግሩ እንትን ትልቅ ነው እ ጥሩ ነው ያለው ተብላ ኮርድ ነው ዲታ ተዋት እንዴ ለላኮርድ ማትሪክስ አኛ የመጨረሻዎች ነበር ወርገን ኦኬ ያው ተርሻችን ተቀላቀለ ከተላጅን ነው አይ እዛ ጊዜ ነው እና ወደ አርቱ ቶሎ ስለ እንት ስላልኩኝ ወደ እንት ስላልኩ ወቀዝኛው ላይ ትኩረት አደረኩኝ ወደ እንትኑ ማለት ወደ ሌላው ነገር ላይ አልልኩኝ። ስለዚህ መጀመሪያ ፕሮፌሽናል ከነ ተጋለ ወርገን ይሰራ ከነሱ ጋር ከሱ ጋር ሆኜ ከዛ እኔ ወደ ቻሳ ያልኩ ከዛ ከነሱ ጋር አንደኛው የነበረው ልጅ ደራሲና ዘጋጅ እኔ ብዙ ፊልሞች ጽፏል ብዙ ነገሮች እየሰራ ነው ማን እኔ ይሆን ማንም ሰው ያኔ ወደ ቻሳ ትልቅ ሰው ነው በጣም የ11ኛው ሰዓት ምናምን የጻፈው ማለት ነው ብዙ ነገር ክስተትን ምናምን ጽፏል አ ትልልቅ ፊልሞች ናቸው አዎ በጣም እና እሱን ቱር ያደረኩት የዛን ጊዜ ነው በዛን ጊዜ ነው ቱር ያደረኩት ወደ 10 ምናምን ከተሞች ብርቅ ነበር የዛን ጊዜ 1,000-2,000 ብር ነው ምናምን ያገኘሁትኝ ማለት በጣም የሚገርም ነው በጣም ብዙ ምናምን ብር 2,000 ምናምን ብር ስታገኝ ያለ እድሜ ሁሉ አንዳንዴ የ በጣም ያስቀው አንዴ ያው ብር ምን ካስታገኝ ምን እንደምታረጋ አታውቀውና የሆንኩትን ነገር ማለት ነው። ያ መቀሌ ነው ያለ ነው ያኔ ልጅ ነኝ ማንንም በእኛ ሰፈር መቀሌ ሄዶ አያውቅም እኔ ነኝ መቀሌ ሄድኩትኝ በዛ እድሜ ሪፖርተር እንግሊዘኛን ጋዜጣ ከዛው እሺ እንዴ እና በጣም ነው የገረመኝ ማለት ነው። ማንንም ሰው የሚያውቀው አይመስለኝም አሁን የነበረው ማለት ነው መቀሌን ማንንም ሰው የሚያውቀው አይመስለኝም ያው በዛን ጊዜ ማለት ነው ከኔ ከትምህርት ቤትም ከምንም በዛ እንትንም እድሜ ማለት ሩቅ ነው አይ የምትሄድ ሩቅ ነው የምትሄደው ምናምን እንደ አንድ እንትን ነው የምትሄደውና
ሪፖርተር ጋዜጣን ከዛ እንግሊዘኛው ና ለከ ጋዶይቼ ለከ የሆነ ሰው ረስቶት ወይ ከሆቴል ያገኘውት ነው አሁን የመሰላቸውላ በጣም ያስቀኝ ፓርት እሱ ነው አሁን ምን ማለት ነው ያቀ ምታረገው ሲጠፋ ጋዜጣ ዘባለ ስለላለ ጋያን ጋዜጣን ገዛ ማለት ና በጣም በጣም የሚያንት ነው አንደኛ ነገር ይሄ ነው ከዛ በኋላ ነው እንግዲህ ከነ ተሻለ ጋር ከነ ቤቢ ጋር እዛ እንትን ለማለት ሞከርን ከዛ ደረጀ ፍቅሩ የስሬት ደራሲ እሱን ከእሱ ጋር መሄድ ነበር ከትምርት ቤት ይሄድ ጧት ትምርት ቤት ይሄድና ከዛ በመሳሳት በዛው ነው የሚሄደው ወደ ዩኒቲ ቡድን ማለት ነው በዛ በኢትዮጵያ 8 ሰዓት እዛ ይከፈታል ከ8 ሰዓት እስከ 11 ሰዓት ድረስ እዛ ነው የምትሆነው ከ11 ሰዓት በኋላ ደግሞ እስከ ማታ 2 ሰዓት ድረስ እዛ ደግሞ ጣሊያን ሰፈር አለ አይ እንግዲህ ስንት ሰፈር እንደረገጥ ተመልከት እንግዲህ እና ያው የመኖሪያ ፍቃድ ቢኖረው ስንት እንዳለኝ አስሩ ጣሊያን ሰፈር ደግሞ እዛ 07 አዳራሽ እዛም ብዙ ወዳጆች አሉኝ ብዙ ጓደኞች ነበሩኝ አሉኝ እና በጣም አሪፍ ጊዜ ነበር እና እዛ ሰጄ ከዛ በኋላ ነው ወደ ቤት የሚሄደው ማለት ነው ከትምህርት ቤት ሄዳለሁ ዩኒቲ ይቆያለሁ ከዛ በኋላ አልፋ 2000 ነበር የሚያኛው ደሬ እዛ ሄዳለሁ ከዛ በኋላ ወደ ቤት ሄዳለሁ ማለት ነው ከዛ የራስ ጽሁፍ ከዛ በኋላ በዛ ጊዜ አብሶ ዩኒቲ በሚሄድበት ሰዓት ረጅም ጊዜ አነብ ነበር ረጅም ጊዜ ወደ ትምህርት ቤትም ሲሄድ መጽሐፎችን ይይዝ ነበር እኔ አንድ እኛ ቤት ፍለፊት አንድ ሰው ቤት አንድ መደርደሪያ ሙሉ መጽሐፍ አንብቤያለሁ አማርኛ ናቸው አማርኛ መጽሐፎች በምን እንዳነበኩት አቃለሁ ቤት የወለወልኩ ነው አንድ ቤት ሰውለወል አንድ መጽሐፍ ይሰጥኛል ማለት ነው ሰውየው አዎ ጋሽ ዳንኤል በጣም ማንበብ በጣም እንደምወድ ስላወቁ ያው ስትወለውል መጽሐፍም ከዛ ቴሌቪዥን ማየት ይችላል ከዛም ለገሩ ስንኛ ባሳልፈን ጋር ለገሩ ይሰጣል መጽሐፍም ይሰጣል መጽሐፍና ቴሌቪዥንና 50 ምናምን በጣም ብዙ መጽሐፎችን አንብያለሁ ብዙ መጽሐፎችም አሉኝ ቤት አብሶ ለዛ በእንትን የሰራቸው መጽሐፎች በጣም ወዳቸዋለሁ ሰርቼ አነበብኳቸው መጽሐፎች በጣም ወዳቸዋለሁ ተመልካቾቻችን ምክንያቱም ብሬክ እንስተና አሪፍ ስራ ያንተን እንጋብዛለን ተመልካቾች እንመለሳለን ቆይታችን እያደረግን ያለነው ከኮሜዲያን ከደራሲ ከዳይሬክተር ከፕሮዲውሰር በጣም ብዙ ነው ነፃነት ወርቀ ገነጋ ነው እንመለሳለን